ይህ ሰፊው ምህዳር ነው። ተመልካቾች ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ውይይታችን አሁንም እንደቀጠለ ነው። እሺ አመሰግናለሁ አቶ አሚን። ቀደም ያነሳውት ላይ ሐሳብ መስጠት ይችላሉ? እንደው ግን እንደ ለመጨመር ያህል አሁን እንግዲህ አንድ ነገር ይነሳ እስቲ አሁን ሰሞኑን ኢሚዲየት ኮዝ ነው ብለን ባነሳ ነው ጉዳይ ላይ እንዲዝም ብለን بنገምት በተለይ በአንዳንድ የኦሮሚያ አካባቢዎች ነው ግጭት የተፈጠረውና እዛ ላይ የተሳተፉ ወጣቶችን ቁጥር بنመለከት በሰልፉም ይሁን በተለያየ አይነት መንገድ ማለት ነው ከ300ሺ ምናልባት 400ሺ እንዲሁ በግምት بنስቀምጥ ከዛ ሊያልፍ ይችላል። ለምንድን ነው የኛው ነገር ማነሳው? እኔ ልክ ያለው ነገር ልክ አይደለም ተብሎ መቀመጥ መቻል አለበት የሚል እምነት ነው ያለኝ እኔ። ለምሳሌ የኦሮሞ ህዝብ ቢያንስ 40 ሚሊዮን ይሆናል ብለን سنናስብ 400 ሺህ ሰው እንደው 500 ሺህ ሰው እንኳን ፓርቲሲፔት አድርጓል በዚህ በነበረው ጉዳይ ብለን بنናስብ 1% ያህል አልተሳተፈም። አባገዳዎች እርሶ እንዳሉኝ የሃይማኖት አባቶች ኦሮሞ አቃፊ ነው ይላል በተለያየ መልክ ተስተላልፋሉ የምትሉኝ እነት ነው። ይሄ 40 ሚሊዮን ብለን ያስቀመጥነው ትልቁ ህዝብ የሰው ቤተክርስቲያን እንዲቃጠል ፍላጎቱ አይደለም፣ ቀኝ እጁን አይሰጥም፣ ማንኛውም ሰው እንዲገደልም እንዲታረድም ፍላጎቱ አይደለም። ነገር ግን ከልጅነትም ይሁን ከግብታይነትም በመነጨ ይሁን በተለያየ አይነት መንገድ ግን ተነስተው የትኛውንም ነገር ሲያድርጉ ይሄን ትልቁን የኦሮሞን ህዝብ ምስል አያበላሽም ወይ የሚል አንድ ጥያቄ አለኝ። ሁለተኛው ጥያቄ ከዚህ ጋር ተያይዞ ደግሞ ሌላ ምንድነው የሚሆነው? ቅድም እሳቸው ሲያነሱ የተለመደውን መንገድ መዝጋት ምናምን ሱቅን ዝጋ ማለት ምናምን የሚል ድሮ መንገድ መዝጋት ሱቅ መዝጋት ሚያስኬድ አትሞስፌር ስላልነበረ ነው፣ መሬቱ ምቹ አልነበረም፣ ስለዚህ ህዝባዊ እንቢተኝነት ነበረ የሚል ሐሳብ ነው የሚያስቀምጡት አንዳንድ ፖለቲከኞች። አሁን ደግሞ ይብዛም ይነስም ሰው አደባባይ ወጥቶ ስሜቱን መናገር የሚችልበት ሁኔታ ተፈጥሯል። ከነጉለቱም ቢሆን ይሄኛው ነገር አለ። እናንተም ሁላችሁም አብዛኞቻችሁ ከውጭ ነው የመጣችሁትና ይሄን አምናችሁ ነው እዚህ ሀገር የገባችሁትና ይሄ ባለበት ሁኔታ አሁን ዲንጋይ ድርድሮ መንገድ መዝጋትን ሱቅን ባላብት እንዳይሰራ ማድረግ ማዘጋትን እንደ ትክክለኛ ነገር ሪኮግኒሽን መስጠቱስ እንደ አንድ ፖለቲከኛ ተገቢ ነው ወይ? ወደዚህኛው ፖይንት ከመምጣቴ በፊት በክልላችን ያለው ችግር ለምን ከሌሎች ክልሎች የተሻ በተለየ ሁኔታ ለምን እንደዚህ አይነት ችግሮች ይፈጠራሉ የሚለው ጥያቄ የኦሮሚያ ክልል ኢትዮጵያ ካላቸው ክልሎች ይሁንም የኢትዮጵያን ክልሎች ህዝብ የሚገኝበት አገር ወደሞ ክልል ኦሮሚያ ነች። ሁሉም ክልሎች የራሳቸው የግል ኢንትረስቶች ቢኖራቸው ኦሮሚያ የራሷን የግል ክልልም ይያላት በውስጡ አይሚኖሩት ማህበረሰቦች የተለያዩ ክልል ፍላጎት አላቸው። ስለዚህ ምን ጊዜም የነኚ ማህበረሰቦች ኢንትረስት ሲነሳ ፕሮባብሊ ካለው ከኦሮሚያ ክልል ኢንትረስት ጋር ስለሚጋጭ ጸቦች በእኛ ሀገር ውስጥ በእኛ ክልል ውስጥ መብዛቱ ምንም ሚራክል አይደለም። አሁን በቅርቡ የተፈጸመው ጉዳይ ግን ምንም እንኳን ከጓደኞቼ ጋር ሐሳቡን ሌላ ይሄ ጉዳይ ተባብሶ ለዚህ ደረጃ እንዲደርስ ነገሩ ወደ ብሔር እንዲቀየር ወደ ሃይማኖት እንዲቀየር የሚያርጉ ኃይሎች አሉ ብለው ንሱ የስከመቱት ግምት የኔም ግምት ነው። በትክክልም አሉ፣ ትላንትናም ነበሩ ዛሬም አሉ። ግን ይሄንን መንገድ የከፈተው ማን ነው? ለነኚ ጽንፈኛ አመለካከት ላላቸው ብሔሮችን ከብሔር ለማጋጨት ኦሮሞን ከሌሎች ብሔር ለማጋጨት የሚፈልጉትን ኃይሎች እኛንን መንገድ ይከፍትልናቸው ማለት ይችላል። ምክንያቱም እኛ በራችንን መዝጋት አለብን። እኛ በርስ በርሳችን የምንቃረነውበትም ጉዳዮች እንኳን ቅድም በተባለው በአባገዳዎች በሽማግሌዎቻችን ኢቭን የፖለቲካ ችግሮቻችን እንኳን መፍታት መቻል ይገባል ነበር። ሌላው አሁን አንተ አነሳው ቄሮች ትላንትና የሚያረጉት ትግል የነበረብንን የስርዓት ጭቆና ለመታገል ነው፣ የኢኮኖሚክ ኢምባላንስ ለመታገል ነው፣ የዲሞክራሲ እጦትን ለመታገል ነው፣ የታሰሩትን ሰዎች ከእስር ቤት ለማስወጣት ነው፣ በውጭ የቀሩትን ፖለቲከኞችን ወደ አገር ቤት ለማስመለስ ነው። እና ትላንት የምናረጋቸው
ትግል ዛሬም ትግል ሆኖ በዛው መንገድ የሚቀጥል ትግል መሆን የለበትም። ትላንት ከጭቆና ስለ መውጣት ነው ዛሬ ፖለቲካ የፖለቲካ ጌም ነው የምንጫወተው እና መንገድ የመዝጋት ንብረት የማቃጠል ህጋዊ መሰረት የሌለው ጉዳይ ነው እና ይሄ ማንንም ያርጎ ማንንም ዛሬ ሆነ ነገም ተመልሶ የማይመጣ ህጋዊ ያልሆነ መሰረት የሌለው ጉዳይ ስለሆነ መቆም አለበት። መንገድ ሳይዘጋ የሰው ሱቅ ሳይዘጋ የሰው ፋብሪካ ሳይቃጠል ሰው ወጥቶ መናገር የሚፈልገውን ነገር መናገር የሚችልበት አገር ውስጥ ነን ያለነው። አሁን ሰላማዊ ስለወጣ በስናይፐር ሻት የሚገለሰው የሌለበት አገር ውስጥ ነው ፎቅ ቤት ማቃጠልና ንብረት ማቃጠልን ምን አመጣው ነው። ስለዚህ ይሄ ትክክለኛ አይደለም፣ የኦሮሞ ባህልም አይደለም፣ ኦሮሞነትንም አይወክልም። በተቃራኒውም ደግሞ ሌሎች ጽንፈኞች ኃይሎች አሉ ቀድም ቀጀላ እንደተናገረው ማለት ነው የጥላቻ ቋንቋ ብቻ መተንፈስ የሚችሉ ህዝቦችን ከህዝቡ መጣላት የሚፈልጉ ስፔሻሊ የአማራ ማህበረሰብ በኦሮሞ ላይ ማነሳሳት የሚፈልጉ ሰዎች ጽንፈኞች ናቸው ወመኔዎች ናቸው። እንደዛ ነው መመልከት የሚገባን እንጂ ከአማራ ህዝብ ጋር መገናኘት የለብንም። ኦሮማራ ተብሎ የተቀመጠው የድሮ አላማችን ዛሬም መስራት አለበት። ከአማራ ጋር ህዝብ ጋር ነበርን አለን እንኖራለን የሚል አመለካከት ይዘን መቀጠል አለበት። ከሌሎች ማህበረሰቦችም ጭምር ማለት ነው። አትሊስት አሁን የሚነሳው ቁርሾች እዛ ስለሆኑ ነው ይሄንን የምናገረው። ስለዚህ በሚዲያቸው ይሁን ባገኙት አጋጣሚ በኦሮሞ ህዝቦች ላይ የሚያርጉትን ጥላቻ የሰዎች ጥላቻ እነኛን ሰዎች ሀንት አርገን ለህግ ከማቅረብ ባሻገር ተመሳሳይ መልስ በመስጠት ጥፋትም በጥፋት ለማረም መሞከር ወደ ትልቁ ጥፋት ነው የሚያመጣው። ስለዚህ በኦሮሚያ ውስጥ የተፈጠረው ጉዳይ ምንም እንኳን ከወንድሜ ጀዋር ቢነሳ ጀዋር ይሄ ነገር ይምጣ ወይ አሁን የተፈጠረው ጉዳይ እንዲፈጠር ፈልጎ ያረገው አይመስልኝ ምንም እንኳን ሰበቡ ከዛ ቢነሳ ማለት ነው። ቄሮች ወጥተው መንገድ እንዲዘጉ ወይ ደግሞ እንዲያቃጥሉ የሚፈቅድ አይመስልም። ስካውን ድረስ ሲናገር የነበረው ምን ሰማው ስለ ሰላም ነው ስለ መከባበር ነው ስለ አብሮ መኖር ነው። አሁንም ቢሆን ይሄንን ተቀጥሎ እነኚህን ቄሮችን ማስተማር የኛ ሁላችንም ኃላፊነት ነው። ህግ ባለበት ሀገር ዲሞክራሲ ከህግ በላይ አይደለም፣ የህግ አካል ነው ራሱ። ዲሞክራሲ አለኝ ብሎ አንድ ሰው ሌላውን ሰው መብት መንካት ኢ ዲሞክራሲያዊ መሆኑን ማስተማር አለበት። ዶዝ ነው አሁን ይሄ ነገር እንዴት ነው? ኢትዮጵያ ገና ለዲሞክራሲ በጣም ጨቅላ ሆነች ሀገር ነች። ለህፃን ልጅ የ500 ግራም ሜዲሲን እንደመስጠት ነው አሁን ኢትዮጵያ ሙሉ ዲሞክራሲ እንደመስጠት ማለት። አሁን ችግሩ የገጠመን ለዛ ነው። ዲሞክራሲ ህግ እንዳለው ዲሞክራሲ የፖሊስ ሲስተሙ እንዳለ የሚሊተሪ ሲስተሙ እንዳለ አብረን መስጠት ይገባናል እንጂ ሰው እየገደለ ቤተክርስቲያን የሚሮጥ ከሆነ ሰው እየገደለ መስጊድ የሚገባ ከሆነ እና ስለ አላህ ወይም ስለ እግዚአብሔር ብለን የሚቀርበት ጉዳይ እንዳልሆነ ማወቅ አለበት ይሄ ማህበረሰብ። ይሄንን ማስተማር አለበት። ሌላው ከዚህ ጋር ታይዞ በኦሮሚያ ክልል ውስጥ በከፍተኛ ሁኔታ በተቃዋሚ ፖለቲከኞችም ይሁኑ ባለማወቅም እየተናፈሰ ያለ በጣም የሚያሳዝነው ጉዳይ አሁን ያለው የኦሮሚያ ክልላዊ መንግስትም ሆነ ፓርቲው የኦሮሞን ህዝብ ኢንትረስት አሳልፎ የሚሰጥ አስመስሎ የመንዛቱ ፕሮፓጋንዳ ነው። በጣም በጣም የሚያሳዝን ጩቡ ጉዳን ካለ ትልቅ እንትን ነው ተቀባይነት የሌለው ጉዳይ ነው። ከዶክተር አብይ ተነስተው ማለት ነው እስከ ክልላዊ መንግስት አስተዳደሩ እስከ ሽመልስ ድረስ ከማናችንም የኦሮሞ ፖለቲከኞችና ናሽናሊስቶች የበለጠ ለኦሮሞ ህዝብ መብት የሚታገሉ ሰዎች እንደሆኑ ነው ማምነው። እነኚህ ሰዎች የኦሮሞን ኢንትረስት አሳልፈው እንደሰጡ በእኛው በኦሮሞዎች መካከል የምናረገው ጉዳይ አሁን ለሚፈጠሩት ጉዳዮች እንኳን በውስጣችን ለሚፈጠሩት ችግሮች መንስኤዎች መሆኑን መርሳት የለብንም። ሚስ አንደርስታንድ እየተደረጉ ናቸው እነዚህ ሰዎች። ከአንድ ሳምንት በፊት ስለ ፕራይም ሚኒስቴሩ ሰላማዊ የወጣን ከአንድ ሳምንት በኋላ አጌንስት ፕራይም ሚኒስቴር የምንወጣ ከሆነ እኛንን ስታቢሊቲ የሌለን ማህበረሰብ የምንሆነው እንጂ በዛ መንገድ መታየት የለበትም። ሌላው የሚኒሊክ ሐውልት ወደ ወደቨር ይበለው ቤተ መንግስት ውስጥ ቁጭ ስለ አለ
አመጽ ወይ ተነሳስ መስልን ምናውራው ነገር አለ nothing to do with this ትልቅ አገር የሚያው ፎቅ የሚያክል የሚንልከ ሃውልት አዲስ አበባ ውስጥ ቆመዋል እና እቺን ሐሳብ የማጸንጸኛ ተደርጎ በፕራይም ሚኒስተሩ ላይ የሚደረገው ይጥላቻ መርስ እየተረጫለው መርስ ይሄ መቆም አለበት ይሄ ለክልላችን ተገቢ ጉዳይ አይደለም ይሄንን ያለነው ያለውን ፓርቲም በጥላቻ መልክ መመልከት የኦሮሞን ኢንትረስት እንደሚሸጥ አርጎ ማስቀመጡም ራሱ ለክልላችን ውስጥ ለሚደረጉት የሰላም መስኮች ምክንያት ናቸው ምክንያቱም ይሄ ፓርቲ ነው መንግስት ነው ሰላም ማስከበር አለበት ህግ ማስከበር አለበት ስርዓት ማስጠበቅ አለበት ግን ይሄንን ህግ እንዳያስከብር ህግ እንዳያስጠብቅ መንግስት እንደ መንግስት ባለመቁጠር በማህበረሰባችን ውስጥ የለለ የኦሮሞን ኢንትረስት እንደሸጠ አርገን ልክ የምርጫ ፕሮፖጋንዳ ይመስል ምንነደው ፕሮፖጋንዳ ህዝባችንና ፓርቲውን ወይ መንግስትን አንድ ላይ ለማቃቀር የሚደረገው ለሰላሙ ምክንያት ዋና መንስኤ ስለሆነ ይሄ መቆም አለበት ባይ አመሰግናለሁ አቶ አማን እንግዲህ ቅድም እርሱ አንድ የተካከሷቸው ነገሮች አሉ እንደ መንደርደሪያ ለአቶ አሚንም ያነሳውበት አግባብ አለ ኖርማል ነገር እንደተደረገ ኮንሲደር የማድረግ ነገር ይሄ መንገድ የመዝጋቱን ማለት ምናልባት ኖርማል ሊሆን ይችላል እንደ ፓርቲ አመናችሁበት ጉዳይ ከሆነ እኔ ግን ከምን አንጻር ነው ማንሳት የምፈልገው እሱን ጉዳይ አሁን መንገድ ሳትዘጉ ወጣቱ መንገድ ሳይዘጋ ጥያቄ ካለው አደባባይ ይዞ ቀርቦ ያን ጥያቄ ማንሸራሸር አይችልም ወይ ያን የሚከለክል አካሄድ አለ ወይ ለምንድነው ይሄኛው ነገር ሲደረግ እንደ ኖርማል ነገር አይታችሁት የምትታልፉት አንደኛው ነገር ነው ሁለተኛ ነገር ቀደም ያልኩት ነገር አለ በትክክል በደንብ በዚህ ጉዳይ ላይ ቢመለሱልኝ ፈልጓለሁ መልሱንና የኦሮሞ ህዝብ አቃፊ ነው ላቃፊነቱ ማሳያ ብዙ የተለየ ነገር አያስፈልግም ኦሮሚያ ክልል ውስጥ ማን ምን ያህል ቁጥር ይዞ ይኖራል የሚለውን ነገር ማየት ተገቢ ነው ሌላ ክልል ውስጥ በሌለ መልኩ ኦሮሚያ ላይ በዚህ በስፋት አለ ረጅም ዘመን በችግሩም እንኳን ሲኖር ህዝብ አልተባላም እርሱ በሰላም ነው የኖረውና አሁን ላይ ግን በአገሪቱ ታሪክም ቢያንስ በኔ እድሜ በትክክል እኔ በማላቀበት መንገድ ሰው እየተነሳ ይተራረዳል ይገዳደላል ብዙ ነገሮች ይሆናሉ አንተ የኔ ሃይማኖትን አይደለህም አንተ የኔ ብሔር አይደለህም በሚል በሁለቱም ጽንፍ ሊሆን ይችላል እንደዚህ አይነት ችግሮች እየተከሰቱ ይገኛልና ይሄኛው ደግሞ አቃፊ ነው ብዙውን አስጠግቶ እንደ ልጁ ሞጋሳን ጉዲፈቻን አክብሮ የኖረውን ህዝብ ጥላሸት የሚቀባ ምስል አይደለም ወይ ይሄ ሊወገዝስ የሚገባው ጉዳይ አይደለም ወይ እስቲ እዚችኛው ላይ አሳይ ኦኬ ከመጀመሪያው ጀምሮ ያነሳውበት አግባብ አለኝ እኔ ቅሩ ወይ ደግሞ ህዝቡ የወጣበት ኢንሲደንት መጀመሪያ እንደጠቀስነው አክቲቪስቱ ላይ የደረሰው ነገር ወይ ደግሞ ወንድሜ ከዚህ ጋር እንዳነሳው ጠባቂዎቹን ውጡ ተባሉ ቦታ በሰባት ሰዓት የተባለው መጀመሪያ ካነሳው ጥያቄ ጋር ላይ ያይዝልህና በተገናኘ ነው እና ጠቅላይ ሚኒስትሩ ሰልፍ ባለፈው ሰርቶች ሲመጡ ፑሻፕ አሰርቶ መለሷቸው ጃር እንደዛ አድርጎ ለምን አልመለሰ ካልኩል ጀምርና ወደዛው ልሄድልኝ እንደው ማስተካከያ ያደርግበትና ጃር ፑሻፕ ሊያሰራ አይችልም እሱን ሳይሆን የኔ አባባል ምንድነው ገብቶኛል እሱን ገብቶኛል ግን ላንሳ ብዬ ነው በሰላም ካሳለፉ በኋላ ለምን አልተናገሩም የምል አይነት ታየ ያነሳው ይሄኛው ማይወዳደሩት ነገሮች ባና ወዳደር ከመጀመሪያው ጥሩ ነው ይሄ መንግስት ነው ይሄ ግለሰብ ነው ይሄኛው መንግስት የተወሰኑ ሰራዊቶች ተቃውሞ ይበጡ እንኳን ሌላ ሰራዊት አለው ስለዚህ በሌላ ኃይል ያን ኃይል መመከት ይችላል ያን ኃይል ዲፌንድ ማድረግ ይችላል ወይ ደግሞ በተለያዩ ናቃለል ሱኒም ሁላችንም የኦሮሞ ህዝብ ከመጀመሪያው መጨረሻ የኢትዮጵያ ህዝብ እሱን ጉዳይ ያቆ ነበር ህዝቡ ተነስቶ እስከዚህ ድረስ ለጃዋር ብቻ አይደለም ወጣ ህዝቡ የዛን ቀንም ሆቶ እስከ አዲስ አበባ መጥቷል ጠቅላይ ሚኒስትሩ በአፉ የተናገረው ሲከበብ ከቡራዩ ከሰበታ ከሁለታ ተነስቶ ህዝብ እየመጣናል የዛን ለጠቅላይ ሚኒስትሩ ተነስቶ ሰልፍ ወጣ እየመጣ ህዝብ ወንጀል ያለው ለጃዋር ሲወጣ ወንጀል ለማሆኑ ሌላ አስቸጋሪ ጉዳይ ነው
ይቅርታ አንድ እንዲ ማስተካከያ እንዲያደርጉበት እርሱም ሲመለሱ አሁን ከህዝቡ ጋር በተገናኘ አይደለም ችግሩ ምንድነው ይሄን ጥያቄ ነው ቀደም ያነሳውበት ይሄ የፖለቲከኞቻችን ብልሃትን በተላበሰ መንገድ መሄድ የሚለው ነው ወደዛ ሊሄድ እኮ እሱም ፖይንት ግልጽ ላርገው ይቅርታ አንዴ ምንድነው ይያልከው ያለውት ያኔም እኮ ጠቅላይ ሚኒስትሩ ሲናገሩ ምንም እንኳን አስተችቷቸው ቢሆንም ይሄ ነገር ምክንያቱም እሳቸው የኦሮሞ ጠቅላይ ሚኒስትር ሳይሆን የኢትዮጵያ ጠቅላይ ሚኒስትር ናቸው በምን አግባብ ከጎረቤት አካባቢ ሰው ይነሳል ለምን ከባህር ዳር ለምን ከመቀሌ ሰው አልተነሳም የሚል ኮምፕሌን የሚያቀርቡ ሰዎችም ነበሩ ግን አሁን እኔ ይያልከው ያለውት ነገር ምንድነው ወይንም አቶ ታዬ ያነሱበት አግባብ እኔን እንደገባ በገባይ መንፈስ ከሆነ ምንድነው ጥያቄው ተመሳሳይ እንደውም ጠቅላይ ሚኒስትር ላይ የተቃጣ ትጥቅ ይዞ የገባ ወታደር በጣም አደገኛ ነው ይሄኛው በምን አግባብ እንደተከደም ገና ተጣርቶ የሚመለስ ነው ኦሬዲ አይታወቃል ያ በሆነበት ሁኔታ ጠቅላይ ሚኒስትሩ ዋይዞ ነው የመለሱበት መንገድ የሚደነቅ ነው ማለት እኮ ይችሉ ነበር ለጥቃት ነው የመጡት ማለት ይችሉ ነበር ቢሉ ኖሮ ህዝቡ አሁን እርሶ የሚሉኝ ህዝብ ከየትም በኩል መጥቶ ችግር ውስጥ ይገባ ነበር አሁን እዚህኛውም ላይ ይሄኛውን ወጣቱ ምን አይነት ሁኔታ ላይ እንዳለ አቶ ጃዋር ሲነኩ ሊነሱ እንደሚችሉ ታሳቢ አድርገው ይሄኛውን ነገር ሆልድ ቢያደርጉትና ወይንም ጧት ላይም ተነስተው ደግሞ ማረጋጋት ተመለሱ እንዲህ አይነት አስቸኳይ ነገሮች ቢሰጥ የሚለው ነው ነገር ያ አክቹአሊ እሱ ነገር ያ ጃዋር ሲመለስ ነበር እና ይመለሰው ጃዋር ነው ጃዋር ጥያቄ ነበር ይሄ ግን ዞሮ ዞሮ ጃዋር ለሚመለከታቸው አካላት ሲደውል እንደነበረ ሲገልጽ ነበር በሚዲያና የሚመለከታቸው አካላት አንዳቸውም ሪስፖንድ እንዳላደረጉና ከዛ በኋላ ለህዝቡ ግልጽ ለማድረግ እንደሄደ ነው እሱ የገለጸ ከዛ ያለፈ እሱ ዘጋ ያለው ኃይል ከዚህ ያነሰ ነው የሚባለው ነገር ያው እሱ ነገር አናላይዝ የሚያደርጉ አካላት ቢያደርጉ ኃይል ያንሳል ኃይል ይበዛል የሚለው ነገር መፍትሄ የሚያገኘናል ግን አሁን ወደዚህ ወደ ህዝቡ ስንመለስ አሁን ጥያቄው ተመልሷል ሰልፍ መውጣት ያስፈልጋል ወይ ይሄ ነገር ኦሮሞ አቃፊነቱን አጥቆሮ ነው የሚያልከው መጀመሪያውኑ ኢንሲደንቱ የተፈጠረ ነገር ነው ከዛ እሱ ብቻ አይደለም ያርገጀለ እንዳነሱ ከዚህ ጋር ህዝቡ ወይ ደግሞ ቄሮ ሊነሳ ይቻለው ተደራራቢ ጥያቄዎች አሉት ተደራራቢ ሲል ምንድነው ብዙ የተደረጉ ያሉ እዚህ ሀገር ውስጥ especially ኦሮሞ ጠቅላይ ሚኒስትሩ ኦሮሞ ከመሆናቸው ጋር ታይዞ ስልጣን ከተያዘ በኋላ የኦሮሞ ህዝብ ላይ እየተቃጣ ያለው ነገር በጣም ከባድ ነው። አሁን ጠቅላይ ሚኒስትሩ ኢትዮጵያ ጠቅላይ ሚኒስትር ናቸው እንጂ ኦሮሞ ጠቅላይ ሚኒስትር ብቻ አይደለም። የኦሮሞ ህዝብ ብቻ ተለይቶ ችግር እንደርስበት የሚወራ ተረኛ የሚባልበት ግን ምንም ሳይደረግለት የህዝብ የጠየቀው ጥያቄ እንኳን ሳይመለስለት ጠቅላይ ሚኒስትር ነው ስልጣን ይዘሃል አሁን ነገር የገዛና ለሎ እኛ ቃፊንን ስለተባለ ወይ ደሞ ኦሮሞውን ስልጣን ያዘ ሀገር ያስተዳደር ነው እቺ ነገር እናሻገር የጠየቅነው ጥያቄ እንኳን ባይመለስልን አሁን ያለው ሁኔታ አረጋግቶ ሀገር አሻግሮ ለምርጫው እንኳን እስኪያደርሱን ብሎ ህዝብ መደረግበትን ጥቃት ሁሉ ችሎ እየሄደ ነው አቃፊ ነው የተባለው ማንንም ያቃል ኦሮሚያ ውስጥ ምኖሩ ህዝብ ቀርቶ ሌላ አካባቢ ምኖሩ ህዝብ ኦሮሞ ህዝብ በቃሽ ሆኖ ዛሬም ቢሆን ትላንት ብዬ ነገርኩ ያለው ሰው ገሎ ሰው ጎርቶ ቤተክርስቲያን ሲገቡ ሽማግሌዎች ወጥቶ ከቤተክርስቲያን ይከለከሉ ቄሮቹ ቤተክርስቲያን እንዳይገባ ይከለከሉ ሰው ሲገላቸው እንኳን የተገደለው ደግሞ ህይወቱን አንስቶ ሲሄዱ ከዚህ ህዝብ ጋር እንዳንጋጭ ቢኮዝ ህዝቡ እንዴት ያምናል ይህ ችግር ከህዝብ እንዳልተነሳ እናውቃለን ይህ ችግር በበላይነት የተነሳው ከምንድነው አሁን ሀገር እየመራ ያለው ፓርቲ ይሄ ጠየቀው ይሄን እዚህ ያደረሰውን ህዝብ ጥያቄ ሳይመልስ ሙሉ ለሙሉ ኔግሌክት አድርጎ ወደ ሌላ ሺፍት ስላደረገ ከነሱ ደረሳ ይሄ ህዝብ ተናቀ አሁን የሞተ የተጎዳ ኦሮሞ ነው ኦሮሞ ተጎዳው ብሎ ደግሞ ተገደልኩ ብሎ ሰውን አልገደለም ሰውን ችግር አላመጣበትም እንደኛ ፓርቲም ይሄን ህዝብ ለምሳሌ ችግሩ ከተደረሰበት ቅጽበት እንደ ፓርቲ ተንቀሳቃሽን ሰዎች ለማረጋጋት ሞክረናል ለምን ነው የሚናረጉ ፓርቲያችን እንኳን አቃፊ ነው አሁን በተነሳው ጥያቄ ላይ አንድ ሰማራይዝ ማድረግ ፈልጋለሁ ስለ ቤተ ክርስቲያን አንስተሃል የኦሮሞ ህዝብ ከግማሽ በላይ ክርስቲያን ነው ነስከማው በድረስ ማለት ነው ኦልሞስት ሃፍ ሃፍ እንኳን ብንል
ግማሽ ወንል እንኳን ክርስቲያን ነው። የኦሮሞስ በራሱ ላይ ቤተክርስቲያኑን አቃጠለም አንደኛ ነገር። እንደገና ደግሞ የኦሮሞ ቤተክርስቲያን አቃጥሏል የሚል ዳታ የለም። እንስኔስ ከመአወ ድረስ ስሰማ የነበረው ከሚዲያ ዛ ሄደው ሚዲያዎቹ ሄደው አስተዳዳሪዎችን ሲጠይቁ ወይንም ዛካው የነበሩ ሰዎች ሲጠይቁ ቤተክርስቲያን ውስጥ እሳት ያነደዱ ቤተክርስቲያን ተቃጥሏል ብለው በማይክሮፎን ህዝብን ሲያነሳሱ የነበሩ እንደነበሩ ነው እኔ ማቀው። ያምነይ በግጭት ውስጥ ብዙ ነገሮች ሊደረጉ ይችላል። ነፍስም ህይወትም ይጠፋል ጠፍቷልም። እሱ እንዳለው አብዛኛው ኦሮሞ ነው የሞተው አብዛኛው። እሱ አሁንም እንትን የለንም የተጣራ ከማን ወገን ማን እንደሞተ የተጣራ ነገር የለም። ይሄን አይደል የለም ግን በአብዛኛው እንደምሰማው የተጎዳው ኦሮሞ ነው። በገጀራ በቆንጨራ በብላ በጥይት የተመታው ኦሮሞ ነው እንጂ ኦሮሞ ተነስቶ ታጥቆ መሳሪያ ይዞ ወጥቶ ሌላውን ከሌላ ብሔር ሰው ጋር የተጋጨበት ሁኔታ አልነበረም። ምናልባት ሲጎዳ እንግዲህ ሰው ሲደባደበው እኔ ካምን ጁንዲ ወይም ከሌላ ሰው ጋራ ብጋጭ ያው ተጋጨን ማለት ነው። እኔ መጎዳለሁ ሱ መጎዳለሁ ወጣችንም እንጎዳለን ማለት ነው። ግን በአብዛኛው ይሄ ቤተክርስቲያን ወይም በሃይማኖት የሚመጣው ነገር አንድ ነገር እዚህ ላይ ኢትዮጵያን ታርክ ወደ ኋላ ሄደን ትንሽ ማየት ጥሩ መሰለኝ። ክርስትና እኮ ብዙ ነው። ፕሮቴስታንት አለ፣ ካቶሊክ አለ፣ አድቬንቲስት አለ። ኦርቶዶክስ ላይ ምንድነው? ምንድነው የኦርቶዶክስ ችግር? ለምን ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለምንድነው ወገንተኝነቱን ይዞ ስለራሱ ብቻ የምናገረው የሚለው እኔ ያሳስበኛል። ምክንያቱም አንድ የሃይማኖት አባት ወይም መሪ ጉዳስ ከሰት ለሁሉም ወገን ነው የሚያዝነው የሚገስጸው ሁሉንም ነው እንጂ ወገንተኝነትን ይዞ ስለራሱ ብቻ መናገር የለበትም። አሁን ምን ሰማው ከውጭ ሀገርም ሆነው ከዚህም ከልዘያም ሆነው ስለቤተ ክርስቲያን መጎዳት መቃጠል እስከ ጠቅላይ ሚኒስትሩ ድረስ ገና ይሄ ነገር ሳይመጣም በፊት ማለት ነው ከአምስት ስድስት አመት በፊት ተደረጉ ጅጅጋ ላይ ወይም ጅማ ወይም ሌላ ቦታ ላይ የተደረጉት ነገሮች ኢሳብ ለማወራረድ እንደሆነ አናቅም። እስከ ጠቅላይ ሚኒስትር ድረስ ሄደው መንግስትን ይቅርታ ጠይቁ የተባለበት ጊዜ ነበር። ያን ነገር አሁን ለምንድን ነው የሚቀሰቀሰው? የሃይማኖት እኔ የምታየኝ በኢትዮጵያ ውስጥ የመንግስት ለውጥ ለማድረግ ብዙን ጊዜ ድሮ በኢትዮጵያ ታሪክ ውስጥ የነ ዶክተር ፕሮፌሰር ታደሴ ታምራትን መጻም ማየት ይችላልላችሁ። ቸርች ኢን ዘ ስቴት ኢን ኢትዮጵያ የሚለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በታሪኳ ከመንግስት ጋር የተቆራኘ ነው። በፍትሐም ነገስትም እንደ ህገ መንግስት ተጽፎ በጋራ አገር የሚያስተዳድሩበት ሁኔታ ነበር። አንድን ሰው ወይንም መንግስት ለመለወጥ ሲፈልግ ከበስተጀርባ ይሰለፋል ማለት ነው። በዛጉዌ ዳይናስቲ ጊዜ አይተናል። ከዛም ይሄ የቆየ ታሪክ ነው። አሁን ዘመናዊ ኢትዮጵያ ውስጥ እንደዚህ አይነት ነገር አይሰራም። ምናልባት እንደዚህ አይነት ነገር ተፈልጎ ሃይማኖትን መሳሪያ የፖለቲካ መሳሪያ አድርገው መንቀሳቀሱ አይበጅም። ስለዚህ ሀገር ባታቱ ከጀላ ሲቱ ብዙ ነው ለማለት ነው። ሌላ ወደ የሚቀጥለው ከማለፉ በፊት እዚህኛው ጥያቄ ላይ አንድ ነገር ስለ ሊወገዝ አይገባም ወይ? የኦሮሞን ህዝብ ስማ ጠቁርም ወይም የኦሮሞ ህዝብ ጸብ ቀሽቃሽ አልነበረም አይደለምም። አልተተናኮለም፣ ትንኮሳም አልፈጸመም። በቤቱ ነው የመጣው ነገሮች ወደ ቤቱ መጣ እንጂ የኦሮሞ ህዝብ ሄዶ የሌላውን ወገን መንደር ወይንም ቤት የደፈረበት ሁኔታ የለም። ብዙን ጊዜ ኦሮሚያ ቅድም እንደተባለው ብዙ ብሔሮች አሉ እዚህ ውስጥ እንደተባለው ጉራጌው አሁን በኦሮሚያ ጉራጌዎች የሌሉበት ከተማ የለም። ነጋዴዎች ናቸው የቢዝነስ ሰዎች ስለሆኑ አማራውም አለ ሌላውም በብዛት ነው ያለው። በሰላም ነው የኖረው ህዝብ። የፖለቲካ መሳሪያ
ለማድረግ ቅድም እንዳልኩት የጥላቻ ፕሮፓጋንዳ የጥላቻ ንግግር ለሆነ የፖለቲካ አላማ እንደዚህ አይነት ህዝቦችን ከህዝብ ማጋጨት ሃይማኖትን ከሃይማኖት ማጋጨት ዛሬ ዘመን ላይ አይሰራም። ሌላው ስለ ምንልክ አንስታችኋል በሆነ አጋጣሚ አንድ ደግሞ ትርክት ነው ይሄ አሁን ትንሽ የኦሮሞ ህዝብ ያሳሰበ ያለው ትርክቱ አድስ ገና ጥያቄው ተመለሰለትም ይያል ከዚህ በፊት የተጎናጸፋቸው ነው መፍቶች ልነጠቅ ነው ያለ ነው አዝም ከትርክቱ ቤተ መንግስት አካባቢ መደረገው ነገር አንዳንድ ዝግጅቶችን ስታይ አሁን ባለፈው ጳጉሜ ላይ ከጳጉሜ 1 እስከ 5 ሲከበር የነበረው በተለይ ባረ ጳጉሜ 4 ላይ ሻራተን ልጅ የነበረ ነው። እዛ ላይ ሲነገር የነበረው ፓናሊስቱም የስብሰባውን የሚመራው የሙዚቃ ድራማው ምንም ሁሉ ያንድ ወገን ትርክት ቁጭ ብለን ያዳመጥነ ነበር ማለት ነው። የድሮ ትርክት የአፄዎቹ ስለ ዲሞክራሲ ያወራን ስለ አፄዎቹ ማውራት አስፈልግን የነ ምንልክን የነ ኃይለ ሥላሴን የነ አፄ ዘርዓ ያዕቆብን የነ ጸርሰ ድንግልን የነ ማንን ታሪክ አይደለም አሁንኛ ምን ፈልገ ኦሮሞችም ነባጅ ፋራክሉ እኮ እነ ደጃዝማች ወረዳን እነ ደጃዝማች ጆቴ እኮ አሉ። አሁን ስለ እነሱ እናወራምኛ ስለ ዲሞክራሲ እናውራ በምንልበት ጊዜ ስለ ድሮ ስርዓት ስለ አብሶሉት ሞናርኪ ፈላጭ ቆራጭ አገዛዝ ለምንድን ነው የምንተርከው? ይሄ ጥርጣሬ ውስጥ ከተና ህዝቡን በተጠንቀቅ እንዲቆም ወይንም መብቱን ለመከላከል ላለመነጠቅ ገናም ሌላ ተጨማሪ መብት እየጠየቀ ያለ ያንም ላጣ ነው የምልነው እንጂ የሰማሪ እንዲመልሱልኝ እንትን ሁለት ጥያቄ ያለኝ አቶ ቀጅላርሶ ላይ አንደኛው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጋራ ያነሱት ነገር የኢትዮጵያ ኦርቶዶክስ ተዋህዶ ዚ ተወካይ ስለሌላቸው አንዳንድ እኔ ማለት ያልገባኝ ነገር ላንሳለሁ። ሁለተኛ በሸራተኙ ስብሰባ ላይ ያለውን ነገር አነሳለሁ። ከኢትዮጵያ ኦርቶዶክስ ጋር ተያይዞ የተነሳው ነገር ቤተክርስቲያን በነገራችን ላይ መስጊድ መቃጠል የለበትም ኦሮሚያ ውስጥ የሞተው ኦሮሞ ነው ምናምን ቀደም ሲሉኝ ነበር። ኦሮሞ ለምን ይሞታል ኦሮሚያ ውስጥ እንዴ? አሁን እኮ ትግሬ አማራ ጉራጌ ይሞት አይደለም ይያልን ያለን ኦሮሞ ራሱ ለምን ይሞታል? ባለበት ክልሉ ኦሮሞ መሞት የለበትም። በሰላም ሰዎች ተከባብረው ከዚህ በፊት ሲኖሩ እንደነበረው መኖር አለባቸው። ይሄን የሚያደፈርስ ነገር ሲፈጠር ፖለቲከኞች ሚናቸው ምንድነው? ይሄኛው ነገር ነው መታየት ያለበትና ቤተክርስቲያን ላይ የሚለው ነገር ሲመጣ ኦሮሚያ ውስጥ ብቻ አይደለም ኦርቶዶክስ ቤተክርስቲያን ተቃጠለብኝ ይያለች ያለችው ላለፉት አመታቶች ለምሳሌ በለውጡ ሂደት ውስጥ የሚሆን ሱማሌ ክልል ውስጥም ቤተክርስቲያኖች ሲቃጠሉ ህዝብ ሲሰደድ እንደነበረ ይታወቃልና ከሱም ጋራ በተገናኘ ሴፍ አይደለም ብላ በማስረጃ ለጠቅላይ ሚኒስትር ቢሮም ያመለከተችበት ሁኔታ እንደነበረ ያው በመረጃዎች እናውቃለን። ከዚያ አንጻር ለምን ቤተክርስቲያናቶች የተቃጠሉብኝ ብላ ቤተክርስቲያን መጠየቋ ስህተት ለምን ይሆናል? እንደ ቤተክርስቲያናቶች እኮ ለምሳሌ ዛሬው ለቀ ነው ምናምን መግለጫ አውጥቷል ሁሉም ማነው የኢትዮጵያ የሃይማኖት ተቋማት ጉባኤ ነው ምናምን የሚባለው ተቋም ኦርቶዶክስም ፕሮቴስታንትም ካቶሊክም ሁሉም ያሉበት መግለጫ አውጥቷል በዚህ ዙሪያ ላይ ማነው። ስለዚህ ኦርቶዶክስ የኛውን ስለራሷ ቤተክርስቲያን መቆሟ ስህተት ሆኖ ለምን ይታያል? ሁለተኛው የሸራተን ያሉኝ ላይ ለምሳሌ ጳጉሜ ላይ እኔም ሸራተን ነበርኩኝ በሰዓቱ ማለት ነው የነበረውን ነገር ተመልክቻለሁ። ውይይት ነው የነበረው ማለት እድል አልደረሰንም አንድ ነገር ሊሆን ይችላል። ውይይት ነበረ ሙዚቃዊ ድራማ ነው ተዘጋጀው በአዲስ አበባ ዩኒቨርሲቲ ተማሪዎች ሙዚቃዊ ድራማው ተዘጋጀ። ከተማሪዎች እንቅስቃሴ ጀምሮ እስከ ደርግ መጨረሻ ድረስ የነበረው ሂደት ነው የሀገሪቱ ታሪክ ነው እዛ ጋር ናሬት የተደረገው። እንደውም ኮምፕሌን የተነሳው የኢሃዲግን ድካም አላሳያችሁንም የሚል ነገር ነው የነበረው እዛ ቦታ ላይ። ይሄ ለኦሮሞ ህዝብ እንዴት ስጋት ሆኖ ሊቀርብ ይችላል? ምክንያቱም አሁን ሰው ሲመለከት ሌላ ታምር እንደተፈጠረም ሊቆጠር ስለሚችል ማለት ነው። ይሄኛውን እስቲ እርሶ ይመልሱልኝ። ስለ ቤተክርስቲያን ስለ ለጠየቀኝ ማነው ስለ ግድያ ማን ነው ገዳዩ? ኦሮሚያ ላይስ ሰው ለምን ይሞታል? እዛም ዝም ሰው ለሚሞተው ሰው ሁሉ ኦሮሞ ተጠያቂ መሆን አለበት? ማን ነው ተጠያቂ? ተጣርቶ ቀርቧል? ገዳዮቹ መታወቅ አለባቸው።
ከግድያው በስተጀርባ ያሉት ሰዎች መታወቅ አለባቸው ነው ማለት። ሁለተኛ ቤተክርስቲያን ስለራሷ መመናንና ቤተክርስቲያኑ መናገር ትችላለች። ግን ይሄ ችግር የቤተክርስቲያኗ ብቻ አይደለም ነው። ያለፈው ስርዓት ያመጣቸው ግጭቶች የከፋፍሎ መግዛት አይማኖትን ከአይማኖት በየርን ከበየ አጋጭተው ዲቫይድ እንደሩ ሲጠቀሙበት የነበረውን ዛሬ ላይ ለምን ኢሹ ትልቅ ኢሹ ሆኖ ይቀርባል ነው እንጂ መስጊዱም ቤተክርስቲያኑም የራሳቸው መብት መከራከር አለም ይችላሉ። ግን ኢሹ ትልቅ ኢሹ ናሽናል ኢሹ ሆኖ አሁን ትልቅ ኢሹ ሆኖ ስለ ቤተክርስቲያን ስለ አይማኖት ግጭት ለምን እንደምራገው መራገብ አልነበረበትም የከመል ነው የምንነሳው። የሻራተኑን ደግሞ እንደይታይ ነው እኔ እንዳየሁት ነው የገመገምኩት። አንተም እንዳየው ነው የገመገምከው። እነዛ ውስጥ እምስተላለፈው ነበሩትን መልእክቶች ይዤ ነው የምናገረው። ያን ሁሉ ነገር ማንሳት አልችልም። አሁን አጼ ዘርዓ ያዕቆብ ዘመን ዲሞክራሲ የአሳብን መነጻነት የመግለጽ መብቶች ነበሩ ብዬ ነው አሁን እዛ ላይ አንድ ግዕዝን ወደ አማርኛ ተርጉሞስ ሲያነበንብ የነበረው ሰው ምን ስለ ገዳ ስርዓት ለምን አይናገረው? በጣም ኢጋሊተሪያንና ዲሞክራቲክ የሆነ ኢንስቲትዩሽን የነበረው እያለ ስለ አጼ ዘርዓ ያዕቆብ ዘመን የ700 ዓመት ታሪክ ዘመን መንደበቡ እኔ ትንሽ የራሴ እይታ ነው። አንተም እንዳየው ነው እኔም እንዳየው ነው። ይሄንን ኬስ ቬሪ ቬሪ ማይኑት ነው። ይሄ ትንሽ ኬዝ ነው እንጂ ተቀብዩታል። አቶ ቀጀላ ለምንድን ነው ምናልባት አሁን በተነሳውም ሎጂክ መሆን ያለበት ነገር ለምሳሌ ኤፍሬም የሚባል ገጣሚ ነው ግጥሙን ያቀረበውና ኤፍሬም ከኖረበት ማህበረሰብ ተነስቶ ያን ነገር አቀረበ። ባይሆን የውክልና ላይ ለምሳሌ ስለገዳ ስራ ጠንቅቆ የሚያቀ ገጣሚ መጥቶ ቢሳተፍና ያን ግጥም ቢያቀርብልን የሆነ ነገር ቢያወራ ኖሮ ህብር ይኖረዋል ይደምቅ ነበር። ይሄ ጉለት አለ ነው። ግጥም ሳይሆን ፔፐር ማቅረብ ይቻላል እሱ ነው። ግን መድረኩን ተቆጣጥረውታል ነው የድሮ ናሬቲቭ የድሮ ስራ ተቀንቃኞች መድረኩን ተቆጣጥረው ባቋራጭ ጉዟችንን ወደ ኋላ ሊመልሱን ነው የሚል ስጋት ህብረተሰቡ ዘንድ አለ ነው። የዛን ቀን ብቻ አይደለም እኔ ኮንቲኒዩስሊ የሚነገረው ነው። ስለ አቶ አሚን እንት ነው አሁን ኦሬዲ ሰዓታችን ስለሄደ ወደ ማጠቃለያው ልምጣና አንድ ሐሳብ ላንሳ። እንግዲህ ያላነሱት ሐሳብ ካለ እርሶ መጨመር ይችላሉ። እንደተጠበቀ ይሁንና ግን እንደ ፖለቲካ ፓርቲ እንደ ፖለቲከኛ መንግስት ይሄን አላደረገም ያን አላደረገም ብሎ መንግስት ላይ ጣት ከመቀሰር ባለፈ ምን አድርጋቸዋል? እስቲ እናንተ የኦሮሞ ፖለቲከኞች እንደመጨረሻው እና አስኪዶና በዛ ሰላሙም መስተካከል ያለበትን ሁኔታ ይንገሩ። ምን አድርጋቸዋል ለዚህ ህዝብ? ይሄ ጥያቄ አትሊስት ለሁለቱ ሰፋ አድርጎ ቢገልጹት ይሻላል። እኔ እንደግሌ ራሴን አመለካከት ሰነዝራለሁ። አሁን ስትከራከሩበት ለነበረው ጉዳይ ላይ ትንሽ ልበል። አየህ እንሰራታለን የምንላት ኢትዮጵያ ትልቅ ዲሞክራቲክ ሁላችንም እኩልነት የምንኖርባትን ሀገር እንሰራለን ነው። ያ ነው ምኞታችን። ያ ነው እየተከደበት ያለው ጥቃቅን ጉዳዮች ማለት ነው። አሁን የምታወሩበት ጉዳይ ለኔ በጣም ጥቃቅን ማይነር የሆኑ ጉዳዮች ናቸው። የምኒልክ ፒክቸር፣ የምኒልክ ታሪክ፣ ከአፄዎቹ ሬሳ ጋር የምንታገልበት ዘመን ውስጥ አይደለንም። 100 ሚሊዮን የሚሆን ህዝብ ህይወቱ ያልተቀየረበት ስራ ያላገኘበት በብዙ አይነት ችግር የተወሳሰብንበት አገር ውስጥ ነው ያለነው። የብሔር ጉዳይ ጥያቄዎች በከፍተኛ ሁኔታ ፈልቶ የሚቆሙበት ትላንት ሌላ ምኞት የነበራቸው ክፍሎች የተገለሉበት እና ተመልሶ ለመምጣት የሚያዛጉበት ዘመን ውስጥ ነው ያለነው። ይሄንን ሁሉ የሚያስተሳስር አመለካከት እና እይታ መፍጠር ነው የሚፈልግብን እንጂ ነገሮችን እርስ በርሳችን አንተ ሱም ብላ እኔች እላለሁ አንተ ቢበል የሚያሰኙ ከእንደዚህ አይነት ጉዳዮች መራቅ አለብን ባይ ነኝ። በግጥም ላይ በድራማ ላይ ወይ ደሞ በስብሰባ ላይ በሚደረጉት ሐሳቦች ላይ ወይ ደሞ ጽንፈኞች መንገድ ላይ ወጥተው በሚጽፉት ታፔላ ላይ ወይ ደሞ በሚዲያ ላይ ወጥተው ስለ ብሔር በሚተፉት መርዝ ላይ በዚህ ላይ ጉዳይ መመስረት የለብን። ማየት ያለብን አይናችን መቆም ያለበት 100 ሚሊዮን ብዙ ህዝብ ማህበረሰብ ያለበት አገር ችግር ያለበት አገር በመላያት ላይ ብዙ የሚያተኩር ህዝብ ባለበት ሁኔታ ላይ ይሄንን ሁሉ የሚያስተሳስር አመለካከት ሐሳብ
ፍቅርን የተላገሰ ሁኔታ መፍጠር መቻል አለብን። በዛ ላይ ነው ማጠንጠን የሚገባን እንጂ በዚህ ጉዳይ አይደለም። ስፔሻሊ በኦሮሞ ክልል ስንመጣ ዛሬ እንደሚባለው እነተም ኦሮሞ ህዝብ የሚፈልገውን ሁሉ አላገኘም። ምንም አልጋ ባልጋ ሆነለት ጉዳይ የለም። የታገልነውም ለዛ ብቻ አይደለም። የኦሮሞ ህዝብ ሁሉ ነገር አልጋ ባልጋ ሆነለት ሌላው ማህበረሰብ እንደፈለገ የሚሆን የትላንቱን አይነት አመለካከት የታገልነውን አይነት አመለካከት የለንም። ካለው ማህበረሰብ ካለው የኢትዮጵያ ህዝብ ጋር የኦሮሞ ህዝብ ማደግ አለበት፣ ህይወቱ መቀየር አለበት የሚል አመለካከት ነው። ስለዚህ ኦሮሞ ህዝብ የሚፈልገው አልተሟላለትና ትግሉን መቀጠል አለበት። የሚሌላው ማህበረሰብ ትግሉን መቀጠል አለበት። ትግል የሚቀጠለው ግን መንገድ በመዝጋት ሰው በመግደል መስጊድ በማቃጠል ወይ ቸርች በማቃጠል ወይ ምንድነው ሚዲያ ላይ እየወጡ የማህበረሰብን ስም በማጥፋትና በማጉደፍ ወይ በመጻፍና ህብረሰብን በማጥላላት አይደለም። ተጨማሪ ይህ ፕራይም ሚኒስተር እግዚአብሔር ፊት ሁሉም እምነት አንድ ነው። በአላህ ፊትም እስላሞችም አንድ ናቸው። እስላሞች እንኳን በዚች ሀገር ውስጥ ማለት ነው ሁለት ክፍል ነበሩ። ኦርቶዶክስ የሚባለው ሃይማኖት ሁለት ቦታ ተፈንጥቆ ነበር። ይሄንን ተልእኮ እንኳን ያሳካል ፕራይም ሚኒስተር ዛሬ በተራ ሰዎች ወተን ሲዘለፍ ስንሰማ ትላንት ባለም ደረጃ ተቀባይነትን አግኝቶ ሽልማትን ያገኘውን ሰውዬ ፌስቡክ ላይ ይወጣል። ምን ዘልፋቸው ዘልፊያዎች እነኛ ሀገርን የሚያሻግሩ ጉዳዮች አይደሉም። መቻቻልን ማወቅ አለብን። አንድ አመት ነው ገና ለውጡ ከደረሰ ማለት ነው። በዚህ በአንድ አመት ውስጥ የተደረጉት ሚራክሎች አሉ። በዚህ የተቀሩትን ደግሞ መንገድ በመዝጋት በብሔር ላይ ብሔርን በማስነሳት መስጊድ ወይም ደግሞ ቸርች ውስጥ ጠመንጃ ያስገባችሁ ሰውን በመግደል በዚህ አይደለም መፍትሄው የሚመጣው። ይሄንን አይነት ጽንፍ አመለካከት ያላቸው ላይ በማህበረሰብ አድርገን አይደል ይሄ አማራው ክልል ነው ቸርች ውስጥ የገባውና እንደዚህ የሚያርገው ወይ ደግሞ ኦሮሞ ነው መስጊድ ውስጥ አርገው ገብቶ እንደዚህ የሚያርገው ከዚህ አይነት አመለካከት ጸድተን ማለት ነው። ወይ ደግሞ ጉዳዩ የጀዋርና የፕራይም ሚኒስተሩ አድርገን ወይ ደግሞ የአማራና የኦሮሞ አድርገን ሳይሆን ጉዳዩ የመቶ ሚሊዮን ህዝብ መሆኑን በዛ ኮንሰፕት ስናየው ብቻ ነው መፍትሄ የሚመጣት የሚችለው። ስለዚህ የፖለቲካ ድርጅቶች ምን ማድረግ አለባቸው የሚባለው ዛሬ አሁን ባለንበት ደረጃ ኦነግ ይሁን አብን ወላ ሌሎችም ድርጅቶች በዚህ ቦታ ቢመጡ ምንድነው የሚያረጉት? ምንም የማድረግ ችሎታ የላቸው። አንደኛ ማህበረሰቡ አመለካከቱ መለወጥ አለበት። ወደ አንድ የሚያመጣቸውን ኮንሰፕት ይዘን መምጣት አለበት። ይሄንን ነው የሚያሸንፍ አይዲያ ይዘን ስንመጣ ብቻ ነው እቺን ሀገር መግዛት የምንችለው እንጂ ያለውን በመንቀፍ ብቻ የተሰራውን ብቻ በማውገዝ ወይ ደግሞ ጥላሽ በመቀባት እቺን ሀገር ማሸጋገር አይቻልም። ስለዚህ አሁን ያለንበትን ጉዳይ ከዚህ ለመውጣት በቅርቡ አይተን ከፕራይም ሚኒስተሩ የተጻፈ መጻፍ አለ። ይሄ የመደመር አይዲያ የሚል ብዙ ሰዎች ያንን በጥላቻ አይነት ወረድ ሳያነቡት እንኳን መጻፉን ሳያነቡት ፌደራሊዝምን የሚያፈርስ ነው ብለው ስፔሻሊ በኦሮሞ ህዝብ ላይ ሌሎች ማህበረሰቦችም ቢሆኑ በኦሮሞ ውስጥ ያሉ ሰዎች ይናገራሉ። ቶታሊ ያልተጻፈውን በማንበብ ማለት ነው። እና ያንን የመደመር አመለካከት ወይ ደግሞ አይዲዮሎጂ ምን እንደሆነ ኮንሰፕቱን እንዴ ያ ነው እንግዲህ አሁን እኔ እንደምታይ እንደ እምነቴ ይሄንን የተራራቀ በተለያየ ጫፍ ላይ የተቀመጠውን ማህበረሰብ የኔ ያንተ የሚባባለውን ህዝብ የኛ ወደሚባለው አመለካከት የሚውስበን እንደዛ አይነት አመለካከቶችን በማምጣት ነው። ትላንት ያንን አመለካከት ያላቸው ዛሬ እኛ በዛ ቦታ የለንም ብለው የሚነቅፉት ሁሉ እናያለን። እና በዚህ ነው መደመደም በመጨረሻ በኦሮሚያ ውስጥ እየተደረገ ያለውን ይሄንን በዘር ላይ ተኮረውን እንትን ጥላቻ የሚያራምዱ የተደራጁ ኃይሎች እንዳሉ ወንድም ይቅድም እንዳለው አሉ። እነኚህ ደግሞ እየተጋለጡም ነው። ፈንዱ ምናምኑ ሁሉ ነገር ከየት እንደመጣ ያው የተለመደው ብጥብጥን በዚች ሀገር ውስጥ ይሄንን ሰላም እንዳይቀጥል ይሄ መንግስት የተረጋጋ ሰላም እንዳይኖርበት የሚፈልግ አገሪቷን በሰላማዊ መንገድ ምርጫው ተካሂዶ አሸናፊው ፓርቲ ይሄንን የማይፈልጉ ኃይሎች ብጥብጥን የሚፈልጉ በሰረቁት ብር ይሄንን አሻጥር መስራት የሚፈልጉ ኃይሎች አሉ።
ኮርም ውስጥም ሰው በመግዛት ኩጭም በመግዛት ቸርች ውስጥ እየተደበቁ መስጊድ ውስጥ እየተደበቁ ማህበረሰቡን መበጥበጥ የሚፈልጉ ህዝቦች አሉ። ህዝባችን በዚህ ላይ ነው አይኑ መክፈት ያለበት እንጂ በማይነር ትናንሽ ነገሮች በፒክቸርና በአጽም ወይ ደግሞ በሌላ ጉዳይ ላይ አይኑ መመለስ የለበትም። አይኑ እንደመጨረሻ የርሶም የመጨረሻ ሐሳብ ስለሆነ የህግ የበላይነትን ከማስከበር አንፃር የመንግስት ሚና ምን መሆን አለበት? በዛው ከምን ጊዜውም በበለጠ በከፍተኛ ሁኔታ መንግስት ህግ የማስከበሩን ኃይል መቀጠል አለበት። ቅድም እንዳልኩት ዲሞክራሲ ብቻ ምግብ ሊሆን አይችልም። ማህበረሰባችንን አመለካከት የብስለት ደረጃ መቀየር አለብን። የዲሞክራሲን አካሄድ ማስተማር አለብን። ዲሞክራሲ ከህግ በላይ አይደለም። ሁሉም ነገር ከፕራይም ሚኒስተሩ ጀምሮ እስከ ፓርቲ አባላቶች እስከ ቄሮ ማንንም ሰው እስከ ሃይማኖት አባቶች በህግ ስር ናቸው። ህግን ማክበር አለባቸው። የህግ አክባሪዎች ደግሞ ስራቸውን መስራት አለባቸው። ባይ አመሰግናለሁ። ኦኬ የእርሱ ላይ ወደ መፍቴው ከመምጣቱ በፊት አንድ ጥያቄ ላከለሎትና መፍቴውን ይሰጡኛል። እንትን ነው እንግዲህ ምንድነው አሁን ችግሮች አሉ አካባቢው ላይ ችግሮቹ በተወሰነ መልኩ የመከዛቀዝ ያሳዩበት ሁኔታ እንዳለ ይታወቃል። አሁን ከመንግስት ጋራ በተገናኘ እንደ ፓርቲም እናንተ ላይ እኔ አንድ ጥያቄ አለ። ምንድነው ጥያቄው? እናንተ ካልመራችሁ ሀገር ሰላም አትሆንም ወይስ ምንድነው? ምክንያቱም በሁለት ቀን እኛ ጥሪ ጠርተን መንግስት መገልበጥ እንችላለን ነው ማፍረስ እንችላለን ብላችኋል ከፓርቲያችሁና እናንተ መታፈርሱት መንግስት ምን ስለሆነ ነው መታፈርሱት? አንደኛው ይሄን ይመልሱልኛል። ሌላኛው ግን እንደማጠቃለያ ኦሮሚያ ክልል ውስጥ ስለሆነ ያወራን ያለ ነው አሁን ቀጣይ ወጣቱም ይሁን እንዳለ ነዋሪው ሰላሙ በተረጋጋ መንገድ እንዴት ምን መደረግ አለበት? መንግስት ደግሞ ህግን የማስከበር እንቅስቃሴው ምን መምሰል አለበት? ኦኬ በጣም ጥሩ። ባለፈው የኔ አለቃ ባነሱት አሁን የጠየቀኝ እኛ ካልመራ ነገር አይመራም አላልንም። እኛ እንደውም ይሄ ለውጥ መሬት ይዞ እንዲሄድ ወደ ትክክለኛ ዲሞክራሲ ወደ ትክክለኛ ምርጫ እንድንደርስ ይሄን ለውጥ መደገፍ አለባችሁ። ሶሪ እንኳን እኛና እነሱ የኛ አባልና የነሱ አባል እንኳን እንዳይነካካ ህዝባችን ይሄን መንግስት ሳይጠቃው ሳይቃወሙ እስከ ምርጫው ድረስ ይሄ መንግስት እንዲያደርስን በሰላም ይሄንን ችግር እንዲያልፍ ነው። ለምን አሉ ያኛውን? እሺ ያኛውን ያለበት መንግስት ይሄ መንግስት እንግዲህ የነበረ መንግስት ነው። ህዝቡ ጭቅም የነበረ መንግስት ነው። ሲያስር የነበረ ሲገድል የነበረ መንግስት ነው። ምን መልተቀየረም ሰው እዛው ያዲውስ አንድ አማርኛ ብርም አይናገር ወረደ አማርኛ የሚያቀላጥፍ ማታ ሀገር የሚታደረው በአማርኛ ሳይሆን በስትራቴጂ ነው። ህዝቡ በሚፈልገው ጥያቄ ነው። አማርኛ አቀላጥፎ ስለተናገረው ደግሞ አማርኛ ሀገሪቷን ፕሮሚስ ስለገባለት እሱን ተቀብለን እኛ ስለሄድን ሄድን ጠበቅን የኦሮሞ ህዝብ ምን እያገኘ አይደለም። እንደውም የሱ ትግል አይን እንዲያጣ ኦሮሞ ካሁን በኋላ ጥያቄው አልተመለሰለት የመታገል መብቱ እንደተጠበቀ ነው። እንኳን ኦሮሞ የሌሎች ብሔር ብሔረሰቦችና ህዝቦች ስለዚህ በዚህ ምክንያት ነው እንደዚህ የተባለው። ትግል አይቆም። አሁን ትግላችን ሃይጃክ ተደርጓል። በቃ በዚህ ምክንያት ትግላችን ሃይጃክ ተደረገ። ህዝቡ የሚፈልገው ነገር የሚመጣ ከሆነ አህዳውነትን መልሶ የድሮ የአምባገነኖችን የበላይነት በእኛ ላይ ሊያመጡ ከሆነ ሁለት ቀን ነው አበዙ አንድ ቀን ማለት ነበረባቸው። አንድ ጥያቄ እንጂ እኛ ሀገር መምራት አለብን። ሀገር ካልመራን እሺ እሱ አሁን ማለታችን አይደለም። አማን አንድ ነገር ክሊየር እናርግ። ሃይጃክ ስለተደረገ ተብሏል የተባለው በዚህ ምክንያት ነው። የኦሮሞ ጥያቄ መልስ ስላልተመለሰ ነው። እሺ ይሄ ይሁንና ማለት ነው። አንደኛ ነገር አጥራጥር ያርጉ እንግዲህ የሚመልሱልኝ አንደኛ ነገር እንደው የኦሮሞ ጥያቄ ባይመለስለት በሰለጠነ ዘመን ላይ ዴሞክራት ለመሆን በመትጠር አገር ላይ በመርጫ ነው እንጂ sultaan ከጠቅላይ ሚኒስትሩ የሚነጠቀው ድንጋይ አስወርውረው ነው። በሁለት ቀን እኛ ድንጋይ አስወርውረ በሁለት ቀን sultaan ነው ስለላል ተባለ። በሁለት ቀን እናሳያቸዋለን ነው ተባለ። ይሄ ምንድነው? ይሄ መንግስት ምርጫ እንዲያደርግ የኛ ፍላጎት ነው። ምርጫ አድርጎ ሰላማዊ ሽግግር እንዲያደርግ ወደ ተሻለ ዴሞክራሲ እንዲያሻግር ፍላጎታችን ነው። ይህ መንግስት ግን ያን ህዝቡ የሰጣውን አደራ ትቶ ወደ ሌላ ቤተ መንግስቱን ጠቅላይ ሚኒስትሩን ከቦ ዳሉት ሰዎች ፍላጎት ምድር ከሆነ እኛ ትግላችንም በፈለግነው መንገድ እንቀጥላለን።
በማለት ነው እንጂ ድንጋይ አስሩረን ጦርነት ከፍተን አላልም ጦርነት መፈት ማንችልም ድንጋይ ማስሩረን አንችልምኛ ሰራውተልንም አሃዳይነት ወዘተ የሚባለው ነገር ቀደም በተደጋጋሚ ሲያነሱ ነበርና ጠቅላይ ሚኒስትሩ መደመር የሚለውን መጽሐፍ ጽፈውታል ገበያ ላይ አለ እሱኛውን መጽሐፍ ስታዩት ወደ አሃዳይነት ያደላ ነው አንብበው ይሄ አንብባለሁ አሃዳውን እዚህ ሀገር ውስጥ ባዘይ ምደረገውና ምን ነገሩና ምሰራ የተላየ ነው 27 አመት ያድግ ሀገር ውስጥ ያስተዳድር እኔ ባዘይ የህገ መንግስት አስተማ የህገ አስተማሪ ስለሆነ ከህገ መንግስቱ ስፔሻላይዜሽን ነው ህገ መንግስቱን አንድም ቀን የገለጠ አይመስልም ህገ መንግስቱ አለ ግን ህገ መንግስታዊ ስርዓቱን ለማስጠበቅ እየተባለ ሰዎች ታጭሯል ህገ መንግስቱ እንኳን ያለ ህገ መንግስታዊ ስርዓቱን ናዱ ብሎ አንድም የህገ መንግስቱን አንቀጽ ስራ ላይ ሳይውል 27 አመት ቆየ መንግስት አንድ ሰው ጻፈው መጻፍ ስራ ላይ ያውላል ብሎ መጠበቅ ሌላ ነገር ነው ድምሩስ እንዴት ነው ነው እኛ ከድምሩ ችግር የለብንም እኛ እነሱ ፓርቲዎች መደመራቸው ጣጣችን አይደለም ግን የኛ እነሱ ህዝብ እኛን ኦሮሞን ጥያቄያችን ሳይመለስ ወደ ድሮ የሚሄደው ሲስተም በጉልበት ደምሮን ወደ መንገዱ ላይ የሚወስድን ከሆነ እሱ ነው አዳውነት እሺ አመሰግናለሁ የመጨረሻ የማጠቃለያውን እንደ ኦሮሞ ፖለቲከኛና የኦሮሞ ነጻነት ግንባር መንግስት ላይ ጣት ከመቀሰር ባለፈ ለኦሮሞ ህዝብ ተጨማጭ ምንድነው ያሰበው እንደው ትምርት ቤት ገንብታችኋል ወይ አንዳንድ ነገሮችን አድርጋችኋል ወይ እንደው ባደጉት ሀገራቶች ላይ አንዳንድ የጠቅላይ ሚኒስትር ወይ ፕሬዝዳንቶች ምረጡኝ ሲሉ ራት የሚጋብዛሉ ሰዎችንና እንደው የናንተ ፓርቲ ምን ያሰበ ነው መፍትሄው ነው ጥያቄውን እንደገና መልሰህ አመጣው ቀድም በአጠቃላይ ጠይቀህ ነበር እሱን ነው ለመልስልህ የኦሮሞ አሁን ለተነሳው አጀንዳችን የነበረው ስለ ግጭት ስለ ሰላም ነው ይሄንን ለመቅረፍ ምን አደረጋችሁ ምን ሰራችሁ ለምለው እሱ ላይ ነው ከዛ ነው መጀመረው ነው የኦሮሞ ነጻነት ግንባር ገና ግጭቶችም ሳይፈጠሩ ለህዝቦች በአገሪቱ ውስጥ ላሉት ብሔር ብሔረሰቦች እና የኦሮሞ ህዝብና እነዚህ ህዝቦች ግንኙነታቸውን በመመለከት ግልጽ የሆነ ፖሊሲ ያለው በሰላም አብሮ መኖር peaceful coexistence እና ይሄንን አስተምራሉ ለጊዜ ከድሮም ጀምሮ ማለት ነው ሁልጊዜ ለዛሬ ነገ የሚባል ሳይሆን ሁልጊዜ አባሎቻችንን ደጋፊዎቻችንን ህዝቡን የምናስተምር ኢቭን አሁን እንደ ጠላት ኦሮሞን እንደ ፎቢያ እንደ ዘንፎቢያ የሚያዩት ግለሰቦች እንኳን ጠላቶቻችን ናቸው ብለን እኛ አንፈርጅም በተለይም የአማራ ህዝብ ደግሞ ጎረቤት ህዝባችን ነው አብረን የኖርን ለዘመናት በችግርም ምን የሆነ የታሪክ አጋጣሚ አቆራኝቶናል የባርነትን በል የሆነ ስርዓት አምጥቶ እኛን አንድ ላይ አስተሳስሮናል የአውሮፓ ግንኙነቶችም እኮ አፍሪካን ሲገዙ ለቆስ ወጡ ከዛ ህዝብ ጋር በጣም ቆንጆ ሰላም ነው የሚኖሩት እንደም ጥሩ ወዳጅ ናቸው እነሱ አሁን ኤርትራን ብትወስድ አንደኛ ወዳጇ ጣሊያን ናት ኤርትራን በቀኝ ግዛት ያያዘችው ማለት ነው ተጋብተው አብረው ኖረዋል ያ ታሪክ ነው እሱን ወደዛ ተተን በዛሬው ጉዳይ ላይ እንድንነጋገርና እንዴት አብረን ወደፊት አብረን እንደምንኖር እዛ ላይ ግልጽ የሆነ ፖሊሲ ያለን ለማለት ፈልገ ነው ሌላው እዚህ ሀገር ውስጥ ትምህርት ቤቶች ሰርታቸዋል ማለት ገና መንግስት እንደሆነ ነው የትምህርት ቤቶችን ለመስራት ምን አይነት ትምህርት ቤቶች ምን አይነት የትምህርት አይነት እና ጥራት እንደምንሰጥ ፕሮግራም አለን ማኒፌስቶአችን ላይ አለ መንግስት ስንሆን እንተገብራዋለን አሁን ግን የመንግስት ስልጣን ስለሌለን እንኳን ትምህርት ቤት መክፈት አንድ ቤትም መስራትም አንችልም በግላችንም በሆነው እና ሌላው መፍቴው ምንድነው ላልከው ምንድነው ምን መፍቴ ልታመጡ በዚህ አሁን ግጭቶች በተለይ አሁን ባለፈው ወተን እኮ ነው እኛ ይቆም ያለው በድርጅት ደረጃ የድርጅት መሪዎች ወጥቶ ይሄ ግጭት እንዲቆም ጥሪ አስተላልፈው ወዳው ነው እኮ ነው የቆመው ህዝቡ ሰምቶ በዛ ነው የቆመው እንጂ ምናልባት አንድ ሁለት ሶስት ቀን ሊቀጥል ይችል ነበር ብዬ ነው የምገምተው አስተዋጽኦአችንን አበርክ መጠናን እንደ ኦሮሞ ነጻነት ግንባር የድርጅቱ መሪም ሄዶ ተናግሯል እኛም በሌላ ሚዲያ ይሄ ችግር ይሄ ነገር መቆም አለበት አደጋ አለው ትልቅ አደጋ አለው ብለን እንደ ኦሮሞ ነጻነት ግንባር መልእክት አስተላልፈናል
ሁለተኛ ሌላው እዚህ ሀገር ውስጥ መፍትሄው ምንድነው? እንደዚህ አይነት ግጭቶች እንዲወገዱ ለማድረግ አንደኛ ዳይቨርሲቲ ሪኮግናይዝድ መሆን አለበት። ይሄ ዳይቨርሲቲ ብዝሃነት መቀበል አለባቸው። አንቀበልም ብለው አንድ ነገር ብቻ ላይ ተንጠለጠሉ ቡድኖች ዳይቨርሲቲ መቀበል ነው። ቅድም ስንናገር የነበረው ዳይቨርሲቲ ላለመቀበል ነው ጥላቻ ነው። አንድ ሀገር መቼም እንደ ኢትዮጵያ ያለች ሀገር አንድ ሃይማኖት፣ አንድ ሀገር፣ አንድ ቋንቋ፣ አንድ ባንዲራ እየተባለ በድሮ ቅድም ስንናገር የነበረው አይነት ኢትዮጵያ በሶስት ነገር ላይ ነው የቆመችው ተብሎ ነው የምንነገረው። ያ አዋጣም ዳይቨርሲቲ መቀበል ነው። ያንን ዳይቨርሲቲ ከተቀበል ሁሉም ዳይቨርሲቲውን ከተቀበል ካመነ አንዱ የሌላውን ካከበረ ኤትኒሲቲን፣ ሬሊጅንን በከለር በተለያየ ነገር ዲስክሪሚኔሽኑ መቅረት አለበት። ዲስክሪሚኔት መደረግ የለባቸውም ህዝቦች። የኦሮሞ ህዝብ መብቱን ስለጠየቀ ብቻ ሌላ ስም ወጥቶለት መብጠልጠል የለበትም። እንደዚህ እንደዚህ አይነት ነገሮች ቢኖሩ ትርክቱ ደግሞ መቀየር አለበት። አሁን ያለው ትርክት አሁን ያለው ግልጽ የሆነ ክሊር የሆነ ሮድ መነገር አለበት በመንግስትም በሁሉም አካላት። ወዴት እየሄድን ነው? ወደ ድሮ ነው? አሁን ቅድም ስንናገር እኔ ወደ ድሮ እንመለሳለን ብዬ ወደዛ የሚመልሰን ምንም ኃይል የለም፣ ምድራዊ ኃይል የለም አውቃለሁ። ህዝቡ ግን ሁሉም ንቃት የለነው እኩል አይደለም ይሰጋል። ምንድን ነው ምን ማለት ነው ይልና በኢሞሽናል ተነስቶ ሪአክት ያደርጋል። ትርክቱ መቀየር አለበት። አሁን ያለው ትርክ ትክክለኛ ይሄ በህገ መንግስቱም የተቀመጠው ለመፋቅ የሚደረገው ህገ መንግስቱን እንቀዳለን ምናምን እየተባለ የሚዛተው ብሔር ብሔረሰቦች የሚለው ከህገ መንግስት ፕሪያምብል እንኳ እንዲወጣ ከሁሉም ህጎች ደግሞ ብሔር የምትለው እንድትፋቅ እየተደረገ ያለበት ሁኔታ ስለሆነ እንደዚህ አይነት ነገር መጥፎ ነገር ወደ መጥፎ ነገር ይወስደናል። እነዚህ ነገሮች ቢስተካከሉና ግልጽ የሆነ ሮድ ማፕ ለህዝቡ ቢያሳዩት መንገዱ ይጠራል። ሰው ወደ የት እንደሚሄድ ያውቃል እና ለዛም ይዘጋጃል። ኮንፊውዥን ውስጥ ነው ያለው ህዝቡ። ሌላው የተለያዩ ፍላጎቶች አሉ በኢትዮጵያ ውስጥ የተለያዩ በክልል ደረጃ እንኳ የአማራ ክልል፣ የትግራይ ክልል፣ የኦሮሚያ የተባለ እነዚህ ሁሉም የራሳቸው ኢንትረስት አላቸው። እነዚህ ኢንትረስቶች እየተጋጩም አብረውም እየኖሩ ናቸው። የተለያዩ የፖለቲካ አመለካከቶች አሉ። ይህንን አቻችለው ተነጋግረው በሰላማዊ መንገድ ላለው የፖለቲካ ችግር መፍትሄ መስጠት ነው። በውይይት መፍትሄ መስጠት ነው የምለው እኔ። አንዱ ይሄ ነው። በውይይት ነው ማንኛውም ነገር ሊፈታ የሚችለው። ወደ ዲሞክራሲ መሄድ ነው። እዚህ ሀገር ውስጥ እኔ እንደማየው ብዙዎቹ ዲሞክራሲን አይፈልጉም። ዲሞክራሲን የሚሰብኩ ግን ዲሞክራሲን በተግባር አይፈልጉትም። ከተቃዋሚ ደረጃም ጀምሮ አይፈልጉትም እናውቃለን። ዲሞክራሲያዊ ወደሆነ መንገድ እንድንሄድ መንገዱን መጥረግ ነው። ይህን ነው እንደ መፍትሄ የማስቀምጠው። እኛ ምንለው ሌሎችን ፓርቲ ማለት ነው፣ ስልጣን በዲሞክራሲ ነጻ ውድድር ማን ሊይዝ ይችላል? ግን ስልጣን ለመያዝ ስልጣን ፈላጊዎች ህዝብን ፕሮቮክ እያደረጉ የገሌ ሊያጠፋ ነው በማለት ወይ ደግሞ የገሌ ከገሌ ጋር በመጋጨት ድምፅ ለማግኘት ወይ ደግሞ ድጋፍ ለማግኘት የሚደረገው ፉክክር ሊቆም ይገባል ባይ ነኝ። በዛ ላይ በተጨማሪ መንግስት እስካሁን እየተደረጉ ያሉ ነገሮች ስህተት መሆናቸውን መንግስትም የሚገነዘባቸው ነገሮች ይኖራሉ ብዬ አስባለሁ። ከቤተ መንግስት አካባቢ ግን እዛ አካባቢ ያለው ነገር ኢትዮጵያ ነው የሚመስል ነገር ቢሆን ኢትዮጵያ ነው የሚመስል ነገር ቢደረግ ጥሩ ነው። የህግ በላይነትን በተመለከተ መንግስት ህግ ማስከበር አለበት። አሁን ልክ ነው እሳቸው እንዳሉ፣ ማንም ጠቅላይ ሚኒስትርን ጨምሮ ሁሉም ሰው ከህግ በታች ነው። ፓትሪያርኩም የኦሎማዎችም ኃላፊም ማንም ሃይማኖት አባትም ከህግ በታች ነው። ሃይማኖቱን ተጠቅሞ ወይ ደግሞ ስልጣኑን ተጠቅሞ ወይ ደግሞ የአንድ ወገንተኛችን ተጠቅሞ ሀገሪቷ ችግር ውስጥ እንድትገባ የሚፈልገው ሁሉ በህግ መዳኘት አለበት። ግን መንግስት በህግ አጣርቶ በስርዓቱ ሩል ኦፍ ሎን ተከትሎ ነገሮች ማድረግ አለበት እንጂ ተቃዋሚ የሆኑ መንገድ ላይ አገኘዋቸው ብሎ ጅምላ አማሰር ወደ ሌላ የባሰ ችግር ስለሚያመጣ መንግስት ይህን ነገር መጠንቀቅ እንዳለበት
እንግዲህ ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት ከኦዲፒ ኮርሞ ዴሞክራሲያዊ ፓርቲ እዚህ ድረስ መጥተው እንዲወያዩ እንግዶችን ጋብዘን ነበር። በዛሬው ውይይት ላይ መገኘት አልቻሉም። በሌላ ጊዜ በሚኖረን ውይይት ላይ የሚገኙ ይሆናል። እዚህ ድረስ መጣችሁ እናንተ እንደነት ውይይት ከኔ ጋር ስላደረጋችሁ እጅግ አርጌ አመሰግናለሁ። ዘላለም ድረጀው ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ሰማረ መሰለ ፍላጎት ይደርሶ። ይህ ሰፊው ምህዳር ነው።